سندق علامة ياجرنا يهزب ملكتنا. سندق علامة ياجر ملكت بمخونو. كسندق علامة وفيت بق أمي قدر ياجر ومسل يوم ما يكسر بيت سويلم. هجرات النازي قوش كأني جزات تزنو سيلاك أكو. مجمعرية كفادر قوي مياسايوت سندق علامة تشونو. የኢትዮጵያገን የተለየነው ጀግኖች ልጆቿ በከፈሉት መስዋዕትነት ሰንደቅ ዓላማዋ የነጻነት የድል አርማ ሆኖ እንዲውለበለብ አድርጓል። በዛሬው ለተም 17ኛው የሰንደቅ ዓላማ ቀን ሰንደቅ ዓላማችን ለብሔራዊ አንድነታችን ለሉዓላዊነታችንና ለኢትዮጵያ ከፍታ በሚል መሪ ቃል የዋልታ ሚዲያና ኮሙኒኬሽን ኮርፖሬት ሰራተኞች አክብረዋል። የሰንደቅ ዓላማ እሳቤ ላይ ሁላችንም የጋራ መግባባት አለን። ሀገርን ወክሎ በጋራ ስለመቆም ሀገርን በጋራ ስለማሻገር ሁላችንም የጋራ መግባባት አለን። ስለዚህ የሰንደቅ ዓላማ ቀን ትልቁ መልእክቱ እሱ ነው። ለአንድ ሀገር በአንድ ስለመቆም ያወሳል ማለት ነው። ተቋሙ የሰንደቅ ዓላማ ቀን ሲያከብር ለብራብራዊ አንድነትና ሉዓላዊነትን የበኩል አስተዋጽኦ ለማበርከት ቃል በመግባት ነው። ዋልታ ሚዲያና ኮሙኒኬሽን እንደምትረጁ በተለያዩ ሚዲያዎች የይዘት ማሻሻያዎችን አድርጎ ሀገርን በማገልገል ላይ ይገኛል። በመንግስትና በህዝብ መካከል ድልድይ ሆኖ እንዲሁም ደግሞ የሚዲያን እሳቤ አራተኛ መንግስትነትን ይዞ ሞጋች የሆኑ ጉዳዮችን ያሳናዳ ቀጥሏል ማለት ነው። ስለዚህ ለሀገር አንድነት ትልቅ አስተዋጽኦ የሚያደርግ ሀገር ጸንታ እንድትቆይ ሰንደቅ ዓላማዋ ከፍ ብሎ እንዲውለበለብ ዜጎቿ የተጉና እንዲሁም ደግሞ የተለያዩ መብቶቻቸው የተከበሩላቸው ዜጎች እንዲኖሩ ዋልታ ሚዲያና ኮሙኒኬሽን ትልቁን ስራ ይሰራል ማለት ነው። ስለዚህ እንደ ኮርፖሬት ለቆምንላት ሀገር ሰንደቅ ዓላማዋን ዛሬ ደግሞ ከፍ አድርገናው ለብልበን እለቱ ዘክረን መዋላችን ትልቅ አንድምታ አለው። ሀገራት በጦር ሜዳ ውሎ ለድል ሲበቁ ከድህነት ሲወጡ ትላልቅ ሜጋ ፕሮጀክቶቻቸውን ሲያስመርቁ መለያ ሰንደቅ ዓላማቸውን ከፍ አድርገው ያውለበልባሉ። ኢትዮጵያም ከነጻነቷ ባሻገር ብሔራዊ ሜጋ ፕሮጀክቶቿን የሰንደቅ ዓላማ ፕሮጀክት አድርጋ ትመለከታለች። አዲስ ዋልታ ሰራተኞችም ሰንደቅ ዓላማችን በትውልድ መስዋዕትነት የተገኘ የጋራ አንድነታችን ተምሳሌት ነው ይላሉ። ለአንድነታችንና ለብሔራዊ መግባባት ምንም ይሁን ምን አገራዊ ሲምቦሉ ትልቅ ሚና አለው። ትልቅ ሚና አለው። ዓላማውን በየጊዜው እንዲከበር ዋና እንደ ዓላማ የተያዘው ዜጎች ላይም ለማስረጽ እያንዳንዱ ዜጋም ምልክቴ ነው ሲምቦሌ ነው እኔን ነው አገሬን ነው የሚወክለው ብሎ ለሀገር ግንባታም ለወደፊት ከፍታም ትልቅ ሚና ነው ያለው። ሰንደቅ ዓላማ ማለት ያው እነዚህን የብሔር ብሔረሰብንን እና ወንም ደግሞ የተለያዩ ቋንቋዎችን አቅፎ ለዘላለም የሚኖር ነው የሚቀጥልም ነው። ለዛም ደግሞ ሰንደቅ ዓላማችን ያው እንደ ኢትዮጵያ ማንኛውም ኢትዮጵያዊ የሆነም ሰው ለባንዲራ ለኢትዮጵያ ባንዲራ ቦታ መስጠት አለበት። እሱም ደግሞ በዛው ልክ ባንዲራችን ለፍቅር ለሰላም ለአገር ለአንድነት ያው ዘላለም የሚኖር ነው ማለት ነው። ከዛ ውጪ ግን እኛ እንደ ፌደራል ፖሊስ ደግሞ ሰንደቅ ዓላማ ትልቅ ቦታ መንሰጠና ለሱም ደግሞ መሳውትነት በየቦታ እየተከፈለለት ለዘመናት ወንም ደግሞ ለቀጣይም የሚቀጥል ይሆናል ማለት ነው። ሰንደቅ ዓላማችን መከበሩ ብሔራዊ ማንነታችንን አንድነታችንን የሚያሰፋ የሚያፋቅር ነው ብዬ ነው ማስበው። ለልጆቻችን አሁን በይበልጥ ለህፃናት ጀስት ሰንደቅ ዓላማ በሚለው ብቻ ሳይሆን በየአመቱ በሚከበርበት የሆነው ውስጣቸው ህልምና የሀገር ፍቅር እንዲኖር ያደርጋል ብዬ አስባለሁ። አረንጓዴው ምርታችን፣ ቢጫው ተስፋችን፣ ቀዩ ደግሞ ደማችን፣ በደም ያስከበርናት ሀገር አንዲት ኢትዮጵያ እስከዛሬ ድረስ እጅ ላለመስጠት ኢትዮጵያ ከውስጥም ሆነ ከውጭ ወራሪ ኃይላቶች የተከላከለች ንጹህ ባንዲራን ብዙ ታሪክና ምሳሌ ተምሳሌት የሆነች ሀገር ናት። ለዚቹ ደግሞ አረንጓዴ ቢጫ ቀይ ማለት ባንዲራችን፣ ደማችን፣ ክብራችን፣ መመኪያችን፣ መኖሪያችን አንዲት ኢትዮጵያ ለዋላ መብታችን የማስከበር መጠሪያ ስም ማለት ነው። 17ኛው የሰንደቅ ዓላማ ቀን በመላው የኢትዮጵያ ክፍሎች ተከብሮ ውሏል።